ስራቸው የውሸት ጀማ ወሳ ማህም አይነት ነው ግጥማቸው ይገብራል የውነት ክራይ ሲሰራ ብትጋታተኛም ቀንም ሆነ ጠዋት ስንቱን አየሁት አለፈ ያ ሁሉ መከራ ቢሆንም ግን አይከፋኝም ከዘመቼ ቢሆን አይገዛኝም ሌላ ታሪክ አለፈ ያ ሁሉ መከራ እዚህ ጋር እንግዲህ የ13 ዓመት ራፐር ይላል በ13 ዓመቱ አለፈ ያ ሁሉ መከራ ካለ emotional damage can get you say you can see it manger dai tinish tabekuñ tayñallachu kesikit mama dai ani alwashim ehe lij sureko bezju kekettelish hard salam salam ude kid direction bit seb teketeyoch ende nachu ngidi zarem comment lay betekachu smeseret ngidi እዚህ ጋር ሱሪኮ ያ 13 አመት ድሪለር ነው ቼክ አርጊው ሀበሻ ሁድ ላይ ይላል እንግዲህ ሀበሻ ሁድ ላይ ነው የተለቀቀው እንግዲህ ይሄን ቪዲዮ ሪአክት እናድርግ ይሆናል ቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን አበረታቱ ጋይሶች እንግዲህ ወደ 9000 እየሄድን ነው ሌትስ ጎ ሱሪኮ ያ 13 አመት ኦኬ አጃመሩ አሪፍ ነው ትንሽ ትንፋሽ ወስጂ ነበር ተመልሻለሁ አለና ምናም ጀለሷን ሰላም ብላ ምናን ገባች አሪፍ ነው ኢንትሮ ላይ አሪፍ ነገር ይያዩ ነው ስራቸው የውሸት ጀማ ወሳ ማህም አይነት ነው ግጥማቸው ይገብራል የውነት መተናል ግ ኦኬ ስራቸው የውሸት ጀማ ወሳ ማህም አይነት ነው ግጥማቸው ያገላለጽ በጥበብ አለ እዚህ ጋር የሆነ ያገላለጽ ነገር ይያዩ ነው ጀማ ወሳ ማህም አይነት ነው ግጥማቸው የሆነ ግጥማቸው ምናምን ላይክ ቢፊ በዘዋል ነገር ነው ይስራኝ ሲሰራ ብትጋታተኛም ቀንም ሆነ ጠዋቸው ስራቸው የውሸት ጀማ ወሳ ማህም አይነት ነው ግጥማቸው ይደብራል የውነት መተናል ግ ይስራኝ ሲሰራ ብትጋታተኛም ቀንም ሆነ ጠዋት ስንቱን አየሁት አለፈ ያ ሁሉ መከራ ቢሆንም ግን አይከፋኝም ከዘመቼ ቢሆን አይገዛኝም ሌላ ታሪክ አለፈ ያ ሁሉ መከራ እዚህ ጋር እንግዲህ ያ 13 ዓመት ራፐር ይላል በ13 ዓመቱ አለፈ ያ ሁሉ መከራ ካለ እኛ ምን እንበል ቆይሻው ማለትኛ ምን ማለት አለብን አለፈ ያ ሁሉ መከራ አለኩ ምን አይነት መከራ ቢያሳልፍ ነው ልጅ በ13 ዓመቱ እስቲ እንየው ለማንኛው አለፈ ያ ሁሉ መከራ ምንም ግን አይከፋኝም ከዘመቼ ቢሆን አይገዛኝም ዘፈኔን ሰምታ እናቴ ማለችኝ ተረጋጋ ቆይን ገራቸው ራፕ ምን እንደሆነ አልገባቸው ከኔ ሰጧቸው እሱ ነው የሚሻላቸው ግጥም አይገባ ዋው እና እዚህ ጋር ደግሞ የተመቸኝ የሆነ ዘፈኔን ሰምታ አለና ከቢት የሆነ ስታክ አደረገና ከዛ ወዲያው ገባ እዚህ ጋር ስሙት ሆነ ተዋት ስንቱን አየሁት አለፈ ያ ሁሉ መከራ ቢሆንም ግን አይከፋኝም ከዘመቼ ቢሆን አይገዛኝም ዘፈኔን ሰምታ እናቴ ማለችኝ ተረጋጋ ቆይን ገራቸው ራፕ ምን እንደሆነ አልገባቸው ከኔ ሰጧቸው እሱ ነው የሚሻላቸው ግጥም አይገባቸው ሁሌ ምለው ነገር ሲገርማቸው ዘፈን አይደለም ለፊን ነው ምነግርህ አዳምጤ መደም እድሜ ቁጥር ነው ልፋቴን ፈጣሪ ይወቀው አላማርርም ሁሌም ተመስገንላ እድሜ ቁጥር ነው ፈጣሪ ድፋቴን ይወቀው ማለት እንግዲህ ምን ማለት ነው እዚህ ጋር እኔ 13 ዓመቴ ሊሆን ይችላል ግን እኔ ያሳለፍኩት ነገር በጣም ብዙ ነገር ነው እድሜ ቁጥር ነው 13 ምናምን ኢትስ ኖርማል ነው ማለት በእድሜ አትገምቱኝ ነገር ነው እዚህ ጋር በቃ አባባሉ ብዙ ነገር አሳልፍ ያለው እድሜን አይታችሁ ምናምን ነገር እንትን አትበሉ እድሜ ቁጥር ነው ልፋቴን ፈጣሪ ይወቀው አላማርርም ሁሌም ተመስገንላለው ቆይልንገራቸው ራፕ እንደሆነ አልገባቸው ከኔ ሰጧ ስንቱን አየሁት አለፈ ያ ሁሉ መከራ ቢሆንም ግን አይከፋኝም ወድቄም ነበር ተነስቻለው ጉዲ በል አገር ሰውም ይግረመው እንደልፍልኝ አይወዳይ አረ ይመችሽ እውነት ወድቄም ነበር ተነስቻለው ጉዲ በል አገር አለ እኮ በቃ ወድቄም ነበር ተነስቻለው በ13 ዓመቱ ወርቆ ተነስቷል እኔ አሁን እዚህ ጋር በ13 ዓመቱ ወርቆ ከተነሳ እኔ በስንት ዓመቴ ነው የምወድቀው የሚለውን ነገር እስቲ
ሁላችሁም ራሳችሁን ጠይቁ ይሄን ጥያቄ። ይሄ ልጅ ወርቄም ነበር ተነስቻለሁ ካለ this generation በጣም ከብዷል። generation to generation ምን እየተካሄደ እንዳለ ራሱ እኔ መገመት ይከብዳል። ቺ ለፈያ ሁሉ መከራ ቢሆንም ግን አይከፋኝም። ወድቄም ነበር ተነስቻለሁ ኩዲበላ ሀገር ሰው ምግረመው እንደልፍልኝ አይወዳይ ሰው ሁሉ ሙሸት ነው ቁጥር ነው ልፋቴን ፈጣሪ ይወቀው አላማረርም ሁሉም ተመስገን እላለሁ። ስናገር ሐሳቤን ሁሉም ሳቁ ባንድ ላይ ስታቸው መንገድን ጀመርኩኝ ወደ ላይ ለነገጩ ሲያዩኝ ከስኬት መንገድ ላይ ትንሽ ጠብቁኝ ታይኛላችሁ ከስኬት ማማ ላይ። እኔ አልዋሽም ይሄ ልጅ ሱሬኮ በዚሁ ከቀጠልሽ በጣም በዚሁ ከቀጠለ አሪፍ ቦታ ሚደርስ የምታድግ ልጅ ነክ እንዲሁ ዝም ብዬ ነው አይቼ ሰው አቃለውና ታለንትድ ነው በዚሁ ከቀጠለ አሪፍ አሪፍ ስራ የሚሰራ ይመስለኛል። ላይክ በዚሁ ስላችሁ በዚሁ መንገድ ማለት ነው ይሄ ቢፉ ሳይገባ ምናምን ባሪፍ በሞቲቬሽናል ምናምን አሪፍ አሪፍ ግጥሞችን ተንካለ አሪፍ ቦታ የሚደርስ ልጅ ነው ብዬ አስባለሁ። እስቲ እናንተ ኮሜንት ላይ አስቀምጡልኝ። ስራቸው የውሸት ጀማ ወሰማህም አይነን ነው ግጥማቸው ይደብራል የውነት መተናልጌ ስራዬ ስሰራ በትጋት አልተኛም ቀንም ሆነ ተዋት ስንቱን አየሁት አለፈ ያ ሁሉ መከራ ቢሆንም ግን አይከፋኝም ገዘመቼ ቢሆን አይገዛኝም ዘፈኔን ሰምታ እናቴ ማለችኝ ተረጋጋ ቆይ ልንገራቸው ራፕ ምን እንደሆነ አልገባቸው ቀን ይሰጧቸው እሱ ነው የሚሻላቸው ግጥም አይገባቸው ሁሌ የምለው ነገር ሲገርማቸው ዘፈን አይደለም ለፊኖ ምነግርህ አዳምጤ በደም እድሜ ቁጥር ነው ልፋቴን ፈጣሪ ይወቀው አላማረርም ሁሌም ተመስገን እላለሁ። ሱሬኮ እኔ ተመችቶኛል ባይዘው ወደ ሬቲንግ እንግዲህ ስንሄድ ቢቱ አሪፍ ነው ፍሎ አሪፍ ነው ታለንትድ ነው አቀራረጹ ያው ብዙም ተመችቶኛል እንደ አቅሙ አሪፍ ነው የሚያደግ ልጅ ነው በዚሁ ከቀጠለ በጣም አሪፍ ቦታ ትደርሳለህ ብዬ አስባለሁ። ሱሬኮ በአጠቃላይ ለዚህ ቪዲዮ ከ10 8.6 ሰጥቻለሁ። እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።